ናቸው። የረቱ የዜና መጽሔት በዚህ ጉዳይ ሰፋ ያለ ዘገባዎችን ይዟል። ከወደ አዲስ አበባ ምናምሳው ላይ ይፈታሉ እየተባለ ነው። ዘገቦች ይዘናል። ከመጽሔት ቀጥሎ የሚቀርበው በሳምንቱ መጨረሻ እሁድ የምናቀርበው የእንግዳይ ዝግጅታችን ጥምቀም ይኖረናል። የሚቀርበው የወጣቶች ዓለም ለዛሬ አይባል። ዛሬ ጨምሮ ከሰሞኑ በማህበራዊ መገናኛ ዘዴዎች በኢትዮጵያውያን ዘንድ ሲነሱ ሲያወያዩ የነበሩ ርዕሶችን ጨምቆ የሚያስደምጠን የማህበራዊ መገናኛ ዘዴዎች ቅኝት መሰናዶ ጊዜውን ጠብቆ ይቀርባል። ለሁሉም የመጎድ መሰንጎቻችን ያስታውሳችሁ በ15,995 ኪሎሄርዝ አራቱን ልጆች ቆዩ የምጋብዛችሁ የለቋስ ተናጋሪ ከዚህ ታደሰኝ ነው። ይህ ሲሆን የዓለም ያለ ነገር ባስፋልስካሽክ